ሐሳብ ለዚህ ለተና ለዚህ ሰዓት ላደረሰን ለእግዚአብሔር አምላክ ምስጋና ይግባው። አሜን። ብፁዕ አባታችን አቡነ ማርቆስ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የስብከተ ወንጌልና ሐዋርያዊ ተልዕኮ መምሪያ የበላይ ሊቀ ጳጳስ ኃላፊና ሊቀ ጳጳስ የቅዱስ ሲኖዶስ አባል ወንድማችንን መልአከ ምሕረት ገብረ እግዚአብሔር የድሮ አስተዳዳሪያቸው የነበሩ አሁን የአየር ጤና መንግስተ ብርሃን ካቴድራል ዋና አስተዳዳሪ እዚህ ያላችሁ የየክፍሉ ኃላፊዎች ክቡራትና ክቡራን እንደምን አደራችሁ? እንደምን አደራችሁ? እንደምን አረፈዳችሁ? እግዚአብሔር አምላካችን እየባረከን እየቀደሰን እየጠበቀን ሌሊቱን ጨለማውን ኃይለ ጽልመቱን አስወግዶ ለጠዋቱ ለረፋዱ ለአገልግሎቱ ላደረሰን ለአምላካችን በድጋሚ ክብርና ምስጋና ይግባው። አሁን እንግዲህ እዚህ የመገኘታችን ምክንያት ለምስጋና ነውና ነቢየ እግዚአብሔር ዳዊት ተባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ሰባቴ ውስጥ አፉዬ እግዚአብሔርን ሁሉ ጊዜ አመሰግነዋለሁ አለ። ምስጋናውም ዘወትር በአንደበት ይኖራል። መነበበሏው እግዚአብሔርን ማመስገን በየቤታችን እግዚአብሔርን ማመስገን በእንዲህ ያለ በአንድነት የአካል አንድነት የአእምሮ አንድነት በእምነታችን የአመለካከት አንድነት ሁነን ደግሞ ስናመሰግነው እጅግ ድምቀት አለው። ለእኛም ለራሳችን ለእይታም ለእግዚአብሔር። ስለዚህ ነቢዩ ዳዊት ሁል ጊዜ እግዚአብሔር እናመሰግነዋለሁ አለ። እረፍት የሌለው ማለት ነው። እግዚአብሔርን ማመስገን ክብርን ያስገኛል፣ ክብርን ያጎናጽፋል ማለት ነው። እግዚአብሔርን ማመስገን መታደል ነው ማለት ነው። እግዚአብሔርን ማመስገን መመረጥ ነው ማለት ነው። ስለዚህ ምስጋናችን ይህና ይህ ትርጉም ያለው ነው። ሰውና መላእክት የተፈጠር ነው ለሁለት ነገሮች ነው ይላል። ስሙን ለመቀደስ፣ ክብርን ለመውረስ። ስሙን ሳይቀድሱ ደግሞ ደጋግሞ መልሰው መላልሰው ሳመሰግኑ ክብሩን መውረስ አይገኝምና ነው። ስለዚህ የተፈጠር ነው የተገኘ ነው አምሳይ ዓለም እኛን ሰው አድርጎ የፈጠረን ረቂቃን መላእክትና ግዙፋን የሰው ልጆችን የፈጠረን ለምስጋናና ለምስጋና ነው ማለት ነው። ለዚህ እግዚአብሔር ማመስገን ያስፈልጋል፣ ተገቢ ነው፣ ክብር የሚያስገኝ ነው ማለት ነው። ምስጋናው ደግሞ እኛ ያመጣነው አይደለም፣ የባህሪው ነው። ከሱ ተቀብለን ለሱ ነው የምናቀርበው። ምስጋናው የባህሪው ከሆነ ሰውና መላእክት ለማመስገን ከተፈጠሩ ሰዎች የሰው ልጆችና መላእክት ከመፈጠራቸው በፊት ራሱ ባህሪው ያመሰግነው ነበር ይላል። እነዚህ ሁለት አመስጋኞች ከመገኘታቸው በፊት በባህሪው ይመሰገን ነበር። ስለዚህ ምስጋና ማቅረብ ዋነኛው ተልኳችን ነው ማለት ነው። ዛሬ የተሰበሰብነው የአባታችን የጻድቁ የአቡነ ገብረመንፈስ ቅዱስ በዓል ነው፣ ወይም ተውላጠ መጋቢት፣ የመጋቢት አምስትን ተለዋጭ ወይም ደግሞ ቅዳሴ ቤቱ የመጀመሪያዋን ቤተ ክርስቲያን ቅዳሴ የተቀደሰችበት ቅዳሴ ቤቱ በየዓመቱ ይከበራል ማለት ነው። አባታችን እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ባለው አምላካዊ ቃል
ወደ ቅድስና መስፈር ወደ ቅድስና መስመር ወደው ለምደው ፈቅደው የገቡ ናቸው። ልብ በሉ መመናን ማህበረ ካህናት ማህበረ መመናን እኛ እንድንጸድቅ ነው እኛ እንድንድን ነው የሚፈልገው የጽድቅ ሥራ እንድንሠራ ነው። አባታችን ከወላጆቻቸው ተለይተው ወደ ቅድስና ስፍራ በመጀመሪያ የገንቡት ገዳም ነው። አዎ በገዳም መኖር ሰውንና እግዚአብሔር ያገናኛል። በገዳም ጸሎት አለ። በገዳም ከእግዚአብሔር ጋር መገናኘት አለ። በዛ በመድረ ግብጽ ገዳም ወይ በበዛበት ፀሐይ በበዛበት ሀገር በገዳም ሕይወታቸውን ያሳለፉ ምን ፈልገው ቅዱስና መሰረቱ ምንድነው? ኮነ ቅዱሳን እስመ ቅዱሳን አምላካችን መስመሩን ክፍት አድርጎ ሰጠን ቅዱስ ለመሆን። ስለዚህ እሳቸው ቅዱስና ለመፈለግ በሰው ሰውኛ ተንቀሳቀሱ። እግዚአብሔር ረዳቸው። ለመልካም ሥራ በምንነሳሳበት ጊዜ ለቅዱስና ሥራ ታቀን ቆርጠን በምንነሳበት ጊዜ እግዚአብሔር ከኛ ጋር ሆኖ ጫፍ እንድንደርስ ያደርገናል። ገድላችን እንድንፈጽም ያደርገናል። ፈተናዎቹ በጥሰን እንድናልፍ ያደርገናል። እግዚአብሔር ግን ፈቃደኝነቱ በእኛ ነው ያለው። ስለዚህ አባታችን ታላቁ አባታችን ቅዱስ አቡነ ገብረ መንፈስ ቅዱስ በአዲሱ ኪዳን እንደሳቸው የመሰለ እድሜ የተሰጠው የለም። በብሉይ ኪዳን ካልሆነ በስተቀር በአዲስ ኪዳን 562 እድሜ የተሰጠው ሰው የለም። እግዚአብሔር ነው ታዲያ እድሜ የሚሰጠው። እኔ አባት በተወለዱበት ሀገራቸው በሀገራችን በኢትዮጵያ 262 ዓመታት የጸለዩ ለሀገራችን ደቡቢቱ ኢትዮጵያ ሀገራችን የጸለዩ ታላቅ አባት ቅዱስ አባት እግዚአብሔር ደግሞ ሙሉ አድርጎ አትረፍቶ ቃል ኪዳን የሰጣቸው በማቴዎስ ወንጌል ምዕራፍ 13 ቁጥር 42 አሜሃ ጻድቃን ይበሩ ምስቢተ ዕደን እምፀሐይ በመንግሥተ አቡሆሙ። በዛን ጊዜ ቅዱሳን ጻድቃንን ዳግም በዳግም ምጽአት ለኃጥአን ሊፈርድባቸው ለጻድቃን ደግሞ ሊፈርድላቸው በሚመጣበት ጊዜ በዛን ጊዜ ጻድቃን ከፀሐይ ሰባት ጊዜ አብርተው ይታያሉ ይላል ቅዱስ ወንጌል። እንደ ቅዱስ አባታችን አቡነ ገብረ መንፈስ ቅዱስ ለራሳቸው ሆነው ለእኛ ለኢትዮጵያውያን የተረፉ ቅዱስና ለራሱ ይዞ መጓዝ አለ፣ ራሱ መውጣት አለ፣ ለሰው መትረፍም አለ። እኔ አባት ታላቅ አባት ቅዱስ አቡነ ገብረ መንፈስ ቅዱስ በጣም ተጋድለዋል። መከራ ሥጋ ገጥሟቸዋል። መቼም እስመ በብዙ ጻመሃለውን ንባ ለመንግሥት እግዚአብሔር አባቶች ሐዋርያት ናቸው። የእግዚአብሔር መንግሥት የምንገባባት አልጋ በአልጋ አይደለም። በብዙ ፈተና ነው። መከራ ሥጋ ተቀብለን ነው፣ ወደን ወጥተን ነው፣ ተርበን ነው፣ ተጠምተን ነው፣ ራሳችንን ዝቅ አድርገን ነው፣ ትሕትናን ተጎናጽፈን ነው። ስለዚህ በብዙ መከራ በብዙ ፈተና ነው መንግሥተ ሰማያት የምትገባው አሉት አባቶች ሐዋርያት። የመንግሥተ ሰማያት ክራይቴሪያ ቀላል አይደለም። ስለዚህ አባታችን ግን በቅተው ተገኙ። እግዚአብሔር ረዳቸው። ዝንቱ ነዳይ ጸርሐው እግዚአብሔር ረዶ። እንግዲህ እሳቸው ለቅድስና ፈቅደው ቆርጥ አድርገው ለራሴ ሆኜ ለሰው መትረፍ አለብኝ ብለው እልት ብለው ወደ ገዳም ገቡ። ፈቃደ ሥጋን አስወገዱ። ፈቃደ ነፍስን ብቻ 100% ይዘው ተጓዙ። እግዚአብሔር ረዳቸው። አዎ ስለዚህ እኒህ አባት በዛሬው ቀን
መጋቢት 5 ጥቅምት 5 የምንሰበሰብበት በአማላጅነታቸው በተሰጣቸው ቃል ኪዳን በረከት ለማግኘት ነው። የተሰጣቸው ቃል ኪዳን ደግሞ ከማንም የበለጠ ነው። 15 ትውልድ ቀላል አይደለም። እስከ 15 ትውልድ ንጻድቅ አባት እያበሉ እየጠመቁ እየጋገሩ ከዘከሩ በኋላ መጨረሻው ላይ የምናገኘው በረከት ነው። ዘገብረ ተስካርከ ወለዘዋ ስምከ እምህር ለከ ይህንን ቃል ኪዳን ለአባታችን ተሰጣቸው። ክብር ምስጋና ይግባው ለአምላካችን። እኛ ደካሞች ምንድነው? በዚህ ነው። እንደሳቸው መጋደል አልችልም። ደካሞች ነን። ደካመ ስጋ ያሸንፈናል። አባታችን ታላቅ ናቸው። 100 ዘመን ስለ ሀገራቸው፣ ስለ ኢትዮጵያ፣ ስለ ዓለም ሕዝብ ሁሉ ራሳቸውን ዘቅዝቀው ምድረ ከብድ ባህር ላይ የጸለዩ አባት ናቸው። አው ቅዱስ አወነ እኛ ለአንድ ቀን እንኳን መዋል አንችልም። አዎ እስከ 6 ሰዓት እንኳን መዋል አንችልም። ግን አይምሰላችሁ፣ የረዳቸው እሱ ነው። ረዳታችን እሱ ነው። ኃይላችን እሱ ነው። የእኛ ግን ፈቃደኝነት ይጠይቀናል። ወዶም ለምዶ ፈቅዶም መጽደቅ አለብኝ። ቅዱስና ማግኘት አለብኝ። ቅዱስ የሚለው ቅጽል ስም ማግኘት አለብኝ። በምንድን ነው? እሱ በቅዱስ መጽሐፍ ላይ ተዘርዝሮ ተገልጿል። ስለዚህ እኔ አባት ታላቅ አባታችን ቅዱስ አቡነ ገብረ መንፈስ ቅዱስ ይባርኩናል፣ ይቀድሱናል፣ ለሀገራችን ሰላም ይጸልዩልናል። ዛሬ በቅዱስ ሀገር ሆነው በገነት ደምቀው ከብረው በዛ ሆነው እግዚአብሔር የሁሉም ጸሎት ይቀበላል። ሕያዋን ይሥዑሉ በእንተ ምውታን ወምውታን ይሥዑሉ በእንተ ሕያዋን። አዎ በአካል በሕይወት ላለን የምናቀርበው ጸሎት ይቀበልልናል። በአጸደ ነፍስ ደግሞ አልጋ በአልጋ ሆኖላቸው ከብረው ደምቀው መንግሥተ ሰማያት ወርሰው የሚገኙ ቅዱሳኖች ደግሞ ለእኛ በሰላም እንድኖር በሰላም ውለን እንድንገባ እቺ ዓለም በሰላም እንድትኖር ይጸልያሉ። ስለዚህ እኒህ አባት ታላቁ አባታችን መመቻችን ናቸው። የኢትዮጵያ መመቻችን ናቸው። ምንም እንኳን ከለራቸው ግብፃዊ ቢሆኑ ገድሉን ግን ትልቁን ገድል የፈጸሙት እዚህ ነው። አገራችን ኢትዮጵያ እንግዲህ መረጧት። የምትመረጥ አገር ነች፣ የምትመረጥ አገር ነች። የቅዱሳን አገር ቅዱሳኖች በአራት ማዕዘን ፈልሰው መጥተውባታል። እዚሁ ኑረዋል። እዚሁ የእኛን ቋንቋችንን፣ ባህላችንን፣ ኢትዮጵያዊነታችንን ተቀብለው የቅድስና ስራ የሰሩ ስፍር ቁጥር የላቸው ብዙ ቅዱሳኖች ናቸው። አንዱ እኒህ ናቸው። ቅድም እንዳልኳችሁ ወደ ቅድስና መስመር ለመግባት ፈቃደኝነቱ ከኛ ነው። ቅዱስ ለመሆን መንቀሳቀስ አለብን። የቅድስና ስራ እንስራ። ስብከቱ ወደ ራሳችን እናዞረው። እኒህ ቅዱስ አባት የበቁ እግዚአብሔር ረድቷቸው ለሰው ተርፈዋል። እኛስ ምን እንመስላለን? ወደ እኛስ ስብከቱ እንመልሰው። የእኛ ኑሮ ምን ይመስላል? በጣም ጥሩ ነው። ቤተክርስቲያን እንሰበሰባለን፣ እንጾማለን። የአመለካከት አንድነት አለ ወይ? የአእምሮ አንድነት አለ ወይ? አዎ፣ እግዚአብሔር እኮ ነው የሚመራን። መሪያችን እኮ እግዚአብሔር ነው። የነፍስም የስጋ መሪ እኮ እግዚአብሔር ነው። ስለዚህ እግዚአብሔር ነው የምንከተለው። እግዚአብሔር ሩሩ ነው። እግዚአብሔር ይቅር ባይ ነው። እግዚአብሔር ተበቃ አይደለም። እግዚአብሔር ጨካኝ አይደለም። አንጨካከን። ስለዚህ ይሄ በዓል የምናከብረው ቅድስና ለማግኘትና ለምስጋና በዋናነት የምናመሰግነው
ለሃዚ ዓለም ስድቅ ቅድስናን የሰጠን ቃል ኪዳኑን የሰጠን እግዚአብሔር ለሁሉም ቃል ኪዳን ሰጥቷቸዋል። ላገለገሉ ለደከሙ እሱ በፈቀደው መስመር ለተጓዙ ሁሉ ቃል ኪዳኑ ሰጥቷል። ቃል ኪዳኑ ደግሞ እንደነሱ መጓዝ ላልቻል ለኛ ይረዳናል። በእኛው ስለ አምላከ ገብረ መንፈስ ቅዱስ ይያልን እንጸልየው ስለ አምላከ ገብረ መንፈስ ቅዱስ ብለን እንዘክረው ሁሉ አባታችንን ያማልዱናል። እኛ ደካሞች ነን እንደሳቸው በጀበራው አልቻልንም ፈቃደ ስጋ ያጨንፈናል። ስለዚህ አባታችን በረከታቸው ረድኤታቸው ሁልጊዜ በዚች ሀገራችን ላይ ይደር። አዎ ለሀገራችን ሰላሙን ያውርድልን። አዎ ሁላችንንም ስለ ሀገራችን መጸለይ ብርቱ ጸሎት ይጠይቀናል። በአሁን ሰዓት ከነበረን ጸሎት ይልቅ እንደገና ደግሞ እጽፍ አድርገን ነው እንጸልዩ። እግዚአብሔር ጸሎታችንን ይቀበላል። እግዚአብሔር የሚሰማ አምላክ ነው። አምላክ ነሳ አምላክ አድኖ ስለዚህ ጸሎቶች ሁሉ ጊዜ ዘወትር የምንጸልያቸው ጸሎቶች አሉ። ሁሉ ጊዜ ጸልያዎች ነን እኛ። ነገር ግን በፈተና ጊዜ በመከራ ጊዜ በሐዘን ጊዜ በስጋ ጊዜ በፍርሃት ጊዜ የሚጸልዩ ጸሎቶች ግን ብዙ ናቸው። ለምን ያ ሁሉ እንዲወገድልን እግዚአብሔር አምላክ የሰማነው በልቦናችን ያሳድርብን። ስብሐት ለእግዚአብሔር። እጅግና መሰግናለን ብዙ አባታችን ቡራኬው ይድረሰን። ቡራኬው ዘለፎ በእኛ ልጆች ላይ ይደር። አሜን። ደስ አላላችሁ? ደስ አላላችሁ?